በልጅነቴ በጣም የሚያስደስተኝ አንዱ ጨዋታ በጥንዚዛ መጫወት ነበር። በተለይም በጣም ትልቅ ጥንዚዛ እንደዚህ አይነት ሳገኝ በጣም ደስ ይለኝ ነበር። ምን አረግ ነበር መሰላችሁ? አንድ እግሩ ላይ ገመድ አስርና ጥንዚዛው ሲበር አየው ነበር። በሮ መሄድ አይችልም በገመድ ስለያዝኩት እና ጥንዚዛውን አበራሩን አይ ነበር። ደስ የሚለው በጣም ቶሎ ነው የሚበረው፣ ክንፎቹም በጣም ቶሎ ነው የሚመቱት እና ለማየት በጣም ያስደስት ነበር በልጅነት። ምናልባት እንስሳ ማሰቃየት ሊባል ይችላል፣ ነገር ግን እኔ አልጎዳውም ነበረ። ትንሽ ከተጫወስኩ በኋላ ጥንዚዛውን እለቀውና በሮ ይሄድ ነበር። ጥንዚዛ እና እዚህ ጋር የምታያቸውን የተለያዩ እንስሶች የኢንሴክት ወይንም የነፍሳት አይነት ናቸው። ከዚህ በኋላ ኢንሴክት ብዬ ነው የምጠራቸው። ኢንሴክቶች በጣም ትልቅ የእንስሳ ምድብ ናቸው። በተጨማሪ ደግሞ ኢንቨርትብሬት እንስሶች ናቸው። ኢንቨርትብሬት የምንላቸው በውስጣቸው አከርካሪ አጥንት የሌላቸው እንስሶች ማለት ነው። በምድር ላይ እጅግ በጣም ብዙ ኢንሴክቶች ይገኙባታል። እንደውም ለአንድ ሰው እስከ 200 ሚሊዮን ኢንሴክት አለ ይባላል። አይደንቅም? ለዛም ነው ዓለም ላይ ካሉ እንስሶች በሙሉ 75 በመቶ ኢንሴክት ናቸው። ለዛም ነው በሄድንበት አካባቢ በሙሉ ኢንሴክት የምናየው። ደጅም ስንወጣ ሳሩ ላይ፣ አፈር ላይ፣ ዛፍ ላይ እየበረሩ የምናያቸው የተለያዩ ኢንሴክቶች አሉ። ቤታችን ውስጥም የተለያዩ ኢንሴክቶች ልናይ እንችላለን። ከብዛታቸውም በተጨማሪ እጅግ በጣም ብዙ የኢንሴክት ዝርያዎች ወይንም ስፒሲስ በምድር ላይ ይገኛሉ። ማለትም በጣም ብዙ የተለያዩ አይነት ኢንሴክቶች ይገኛሉ። እስካሁን እስከ 1 ሚሊዮን የተለያዩ የኢንሴክት ስፒሲስ ወይንም ዝርያዎች ተገኝተዋል። እናም ሳይንቲስቶች ተጨማሪ 9 ሚሊዮን የማይታወቁ ገና የሚገኙ የኢንሴክት ዝርያዎች ይኖራሉ ብለው ይገምታሉ። እነዚህም ዝርያዎች በቀለም፣ በመጠን፣ በሚገኙበት ቦታ፣ ክንፍ በመኖርና ባለመኖር ሊለያዩ ይችላሉ። እዚህ ጋር እንደምታዩት የተለያዩ አይነት ኢንሴክቶች ናቸው አይደለም? መልካቸውም ምንም አይመሳሰልም። ትንሽ አለ፣ ተለቅ የሚል አለ፣ መካከለኛ አለ፣ ቀለሙ ለየት ያለ አለ፣ ጥቁር አለ፣ አረንጓዴ አለ፣ ክንፍ ያለው አለ፣ ክንፍ የሌለው፣ አንቴናው ረዥም፣ አንቴናው አጭር፣ አንቴና የሌለው፣ ብዙ ብዙ አይነት ኢንሴክቶች አሉ። ኢንሴክቶች በምድር ላይ በጣም ብዙ ዝርያ ሊኖራቸው የቻለውና በቁጥርም በጣም እጅግ በጣም ብዙ የሆኑበት ምክንያቶች ምን እንደሆኑ ልትገምቱ ትችላላችሁ? ቅድም እንዳልነው ኢንሴክቶችን ብዙ ቦታ እናገኛለን ብለናል አይደለም? ስለዚህ ኢንሴክቶች በተለያየ አየር ንብረት ያላቸው ቦታ ላይ መኖር ይችላሉ። አንዱ ምክንያት ይሄ ነው። በተጨማሪም የተለያየ አየር ንብረት ያለው ቦታ ላይ በሚኖርበት ጊዜ ድንገት የአየር ንብረት ለውጥ ካለ ወይም ሌላ በአካባቢያቸው ለውጦች ከተከሰቱ ኢንሴክቶች ለዛ ለውጥ መላመድ ይችላሉ ወይንም አዳፕት ማድረግ ይችላሉ። ለምሳሌ አንድ ኢንሴክት ዝናባማ አካባቢ ቢኖር እና ከተወሰነ ጊዜ በኋላ ያ አካባቢ እየደረቀ ቢመጣ ያ ኢንሴክት ለደረቃማ አካባቢ መላመድ ይችላል። በቀላሉ የሚበላውንም የሚያስፈልገውን ነገር ቀያይሮ እንደ አየሩ ሁኔታ ራሱን ቀይሮ መኖር ይችላል ወይንም አዳፕት ማድረግ ይችላል ለአዲሱ አየር ንብረት። እናም ይሄ አዲስ አካባቢውን የተላመደው ኢንሴክት ወደ አዲስ ዝርያ ሊቀየር ይችላል። ለዛም ነው በጣም ብዙ አይነት የተለያዩ የኢንሴክት ዝርያዎች ያሉት። በተጨማሪ ደግሞ ለትልቅ ቁጥራቸው የሚረዳቸው ባህሪ በአንደኛ ደረጃ በአንድ ጊዜ ብዙ ሕፃን ይወልዳሉ። ለምሳሌ ይህንን በረሮ ብታዩ ይሄ የበረሮ እንቁላል ነው።
ከአንድ በረሮ እንቁላል ውስጥ እስከ 26 እጻን በረሮች ይፈጠራሉ። ስለዚህ ከአንድ እንቁላል ብዙ ኢንሴክት ይገኛል። በተጨማሪ ደግሞ እነዚህ የተፈጠሩት አዲስ ኢንሴክቶች በአጭር ጊዜ ነው ወደ አዋቂ ኢንሴክት የሚቀየሩት እና እነሱም ቶሎ መራባት ይችላሉ። ለዚህ አንድ ጥሩ ምሳሌ የሚሆነው በቅርብ ጊዜ ሲከሰት ስለነበረው የአንበጣ ወረርሽኝ ነው። እነዚህ አንበጣዎች አዋቂ ናቸው እና በአጭር ጊዜ ተወልደው እንቁላል ጥለው ማአት ልጆች አንበጣዎች አፍርተው በየአመቱ ቁጥራቸው እየጨመረ እየሄደ ነው። እዚህ ጋር እዚህ ፎቶ ላይ እንደምታዩት የአንበጣውን ወረርሽኝ ያሳያል። በአጭር ጊዜ ስለሚያድጉ ቁጥራቸው እጅግ በጣም ብዙ ነው። በዛ ላይ ደግሞ ብዙ እንቁላል ነው የሚጥሉት። ከአንድ እንቁላልም ማአት እጻን አንበጣ ይገኛል። በእነዚህ ምክንያቶች የተነሳ ኢንሴክቶች ዓለምን ተቆጣጥረውታል ማለት ይቻላል። እስኪ እናንተ በአካባቢያችሁ ብዙ ጊዜ የምታያቸውን ኢንሴክቶች አስቡ። ደጅ ላይም ሊሆን ይችላል፣ በቤታችሁ ውስጥም ሊሆን ይችላል። የሚያምሩም ኢንሴክቶች ሊሆኑ ይችላሉ፣ ማያምሩም ወይንም አትወዷቸው የምትጠሏቸውም ኢንሴክቶች ሊሆኑ ይችላሉ። እስቲ እኔ ማስባቸውና ብዙ ጊዜ የማያቸውን ኢንሴክቶች ላሳያችሁ። ለምሳሌ ቢምቢ ማልወደው አንደኛው ኢንሴክት ነው። ምክንያቱም ይበላኛል እና ያሳክከኛል። ግን በበጋ ጊዜ ብዙ ጊዜ ቢምቢ ይኖራል። ሌላው ደግሞ በቤት ውስጥ የሚያስቸግሩ የኢንሴክት አይነት በረሮ ናቸው። አብዛኛው ጊዜ እንደ መሸማቀው ከግቢ ውስጥ ያሉት ፌንጣዎች ሲጮሁ ስሰማ ነው። ደጅ ላይ ምግብ ስበላ ደግሞ ሁሌ የሚያስቸግሩኝ ዝንቦችም የኢንሴክት አይነቶች ናቸው። በልጅነቴ ደግሞ ቅማል ያስቸግረኝ ነበር። በጣም ነው የምጠላው ቅማልን። በጣም የምወደው ኢንሴክት ደግሞ የሚያምረው ቢራቢሮ ነው። ሌላው የሚደንቀኝ ኢንሴክት ደግሞ ለየት ያለው የማርያም ፈረስ ነው። የሚጸልይ አይመስልም? ታታሪ ሰራተኛ የሆኑትን ንቦችንም በጣም ወዳቸዋለሁ፣ ምክንያቱም የሚሰሩትን ማር በጣም እጅግ በጣም ስለምወድ። እዚህ የምታያቸው ኢንሴክቶች በአካል መዋቅር በጣም የተለያዩ ይመስላሉ። ነገር ግን እስቲ ቀረብ ብላችሁ ተመልከቱ። ምን የሚያመሳስላቸው ነገሮች አያችሁ? ጭንቅላት አላቸው? አዎ፣ ሁሉም ኢንሴክቶች እንደምታዩት ጭንቅላት አላቸው አይደለም? አንቴናስ አላቸው? አብዛኞቹ አንቴና አላቸው ጭንቅላታቸው ላይ። የበረሮ እና የቢራቢሮ ረጃጅም ናቸው። የቢምቢ እና የዝንብ ደግሞ አጠራጠር ያሉ ናቸው። አንቴናው አካባቢያቸውን እንዲዳስሱ ይረዳቸዋል። ሌላስ ምን የሚያመሳስላቸው ነገር ታያላችሁ? እነዚህ ኢንሴክቶች አይን አላቸው? አዎ፣ አይን አላቸው። እንደምታዩት እዚህ የቢምቢው አይን፣ የንብም አይን፣ የዝንብም አይን ይታያል። እንደውም በጣም ትላልቅ አይን ነው ያላቸው። አይደለም እንዴ? ይሄ እዚህ ጋር አቅርቤ ማሳያችሁ የዝንብን አይን ነው። እና ይሄ የዝንብ አይን አብዛኛው ፊቱን ይዟል አይደለም? ስትመለከቱት ደግሞ አይን ውስጥ ትናንሽ ነጠብጣቦች ይታያሉ። እነዚህ ትናንሽ ነጠብጣቦች አይኖች ናቸው። አዎ፣ ዝንብ በጣም ብዙ አይኖች ነው በአንድ ላይ የያዘው። ለዛም ነው ትልቁ አይን ብዙ ትናንሽ አይን የያዘው። ትልቁ አይን ኮምፓውንድ አይ ይባላል። ኮምፓውንድ የተዋሃደ ማለት ነው። ስለዚህ የተዋሃደ አይኖች ማለት ብዙ አይኖች ይዟል ይሄ ኮምፓውንድ አይ። ለዛም ነው ዝንብን ለመያዝ በጣም ከባድ የሆነው፣ ምክንያቱም ከሁሉም አቅጣጫ መመልከት ስለሚችል ቶሎ ማምለጥ ይችላል። እስቲ ሌላ የሚያመሳስላቸውስ ምን አለ? እግሮቻቸውስ?
እንደምታዩት ሁሉም ኢንሴክት እግሮች አሏቸው። ስንት እግር ነው ያላቸው? እስቲ የዚህን ቢምቢ እንቁጠር። 1 2 3 4 5 6 ስድስት እግር። የቅማሉም ይታያል በደንብ። 1 2 3 4 5 6 ሁሉም ኢንሴክት ስድስት እግር ነው ያላቸው። ሲቀርብ ብለን እግሩና ሌሎቹን የኢንሴክት መዋቅሮችን ለማየት ይህንን ጉንዳን እንመልከት። ቅድም አንቴና ብለናል፣ ይኸው አንቴና። አይንም ብለናል፣ ይኸውና አይን። እና ጭንቅላቱም ይኸውና። ስድስቱ እግሮችም እዚህ ዋሉ። እንደምታዩት እነዚህ እግሮች የሚመነጩት ከማዕከለኛው የኢንሴክቱ ክፍል ነው። ይሄ ክፍል ቶራክስ ይባላል። እናም ወደ ሶስት ክፍል ይከፈላል፣ ወይንም ወደ ሶስት ሴግመንት ይከፈላል። አይደለም እዚህ ጋር አንደኛው፣ ይሄ ሁለተኛው፣ ይሄኛው ሶስተኛው ሴግመንት። እያንዳንዱ ሴግመንት ደግሞ ሁለት ሁለት እግር አለው፣ ወይንም አንድ ጥንድ እግር አለው። አይደለ ሌላኛው ሴግመንት ሁለት እግር አለው፣ መሀለኛው ሴግመንት ሁለት እግር አለው፣ ሶስተኛው ሴግመንትም ሁለት እግር አለው። የመጀመሪያዎቹ እግሮች ፎር ሌግዝ ይባላሉ። ፎር ማለት መጀመሪያ ማለት ነው። የመሀለኛዎቹ ሚድል ሌግዝ ይባላሉ። ሚድል መሀል ማለት ነው። የኋላዎቹ ደግሞ ሃይንድ ሌግዝ ይባላሉ። ሃይንድ ወደኋላ ወይም ኋላኛው ማለት ነው። ይሄ ሁሉም ኢንሴክት ውስጥ የሚታይ ባህሪ ነው። ክንፍ ያሏቸው ኢንሴክቶች ደግሞ ወይ ሁለት ክንፍ እንደ ዝንብ ሁለት ክንፍ ሊኖራቸው ይችላል፣ አሊያም አራት ክንፍ እንደ ቢራቢሮ ሊኖራቸው ይችላል። እና ክንፎቹም እንደ እግሮቹ ከመጀመሪያው ሴግመንት እና ከኋላኛው ሴግመንት ከፎር ሴግመንት እና ሃይንድ ሴግመንት ነው የሚመነጩት። እስቲ እዚህ ጋር ልሳለው። አሁን ይሄ ቅማል ክንፍ አለው ብለን ብናስብ የመጀመሪያዎቹ ወይንም ፎር ዊንግስ የሚባሉት የመጀመሪያዎቹ ክንፎች እዚህ ጋር ነው የሚኖሩት። ከዛ ደግሞ የኋላኛዎቹ ክንፎች ሃይንድ ዊንግስ የሚባሉት አራት ክንፍ ቢኖረው ደግሞ ማለት ነው እዚህ ጋር ነው የሚሆኑት የነበረው። አስባችሁታል? ግን የሚበር ቅማል በጣም ያስፈራል። ከዛ የኋላኛው ክፍል አለ፣ የመጨረሻው። ይሄኛው ክፍል ደግሞ አብደመን ይባላል። አብደመኑ እስከ 11 ክፍሎች ወይንም ሴግመንቶች ሊኖሩት ይችላሉ። ይሄ አብደመን ውስጥ ነው የኢንሴክቱ የተለያዩ ኦርጋኖች የሚገኙት። እንደነ ዳይጀስቲቭ ሲስተም ወይንም ምግብ የሚፈጩ ኦርጋኖች፣ የሪፕሮዳክቲቭ ሲስተም ወይንም ጾታዊ መራቡ የሚያከናውኑ ኦርጋኖች፣ እናም ሬስፒራቶሪ ሲስተም ወይንም የኢንሴክቱን መተንፈስ የሚሰሩ ወይንም የኦክሲጅን ጋዝን የሚያስተላልፉ ኦርጋኖች በዚህ በአብዶሚን ውስጥ ነው የሚገኙት። በመጨረሻም የኢንሴክቶች መላው አካል ወይም ውጫዊው ሽፋን ቺቲን ወይም ከቺቲን ከሚባል በተፈጥሮ የሚገኝ ነገር የተሸፈነ ነው እና ያ ሽፋን ኤክሶ ስኬለተን ይባላል። ኤክሶ ማለት ውጫዊ ስኬለተን ማለት ነው። ያው ውስጣዊ አጥንት እንደሌላቸው እናውቃለን ኢንሴክቶች፣ ነገር ግን ውጫዊ ጠንካራ ሽፋን አላቸው። ይሄ ነው ኤክሶስኬሌተን የሚባለው እና ቺቲን ከሚባል በተፈጥሮ ከሚገኝ ኦርጋኒክ ነገር የተሰራ ነው። ለዛም ነው በረሮ ስትጨፈልቁ የሆነ ከሽ የሚል ድምፅ ያለው፣ ያ ቺቲን ሽፋኑ ነው። ዋናው የቺቲን ስራ ወይም የኤክሶስኬሌተኑ ስራ ኢንሴክቱን አካል መጠበቅ ማለት ነው። በማጠቃለል ኢንሴክቶች በምድር ላይ በብዛት ይገኛሉ። በዝርያም በጣም ብዙ ናቸው። በቁጥርም በጣም እጅግ በጣም ብዙ ናቸው። ይሄም ሊሆን የቻለው ኢንሴክቶች በተለያዩ አየር ንብረት ውስጥ መኖር ይችላሉ። ለአየር ንብረት ለውጥም በቀላሉ መላመድ ወይም አዳፕት ማድረግ ይችላሉ። በፍጥነት መዋለድ ይችላሉ። ቶሎ ያድጋሉ።
በተጨማሪም በሚወለዱበት ጊዜም ማአት ነው በአንዴ የሚወልዱት። እናም ለቁጥራቸውና ለዝርያ መለያየትም እነዚህ ነገሮች ረድተዋል። በተጨማሪ የኢንሴክት መዋቅር ስንመለከት ጭንቅላት ወይም ሄድ አለ፣ ሄድ ውስጥ አንቴና ይገኛል። ከዛ በኋላ አይን አለ ወይም ኮምፓውንድ አይ ሊሆን ይችላል። በጣም ትልቅ በሁሉም አቅጣጫ የሚያይ አይን ሊኖር ይችላል፣ ወይንም ሲምፕል የሆነ በትንሹ አቅጣጫ ብቻ የሚያይ ሲምፕል አይም ሊኖራቸው ይችላል። ከዛ በመቀጠል ቶራክስ አላቸው። በቶራክስ ውስጥ እግር ይገኛል። ስንት እግር ነው ያለው? 6 እግሮች ነው ያሉ። ቶራክሱ ወደ 3 ሴግመንት ተከፍሏል። ከዛም አብዶመን አለን። በአብዶመን ውስጥ ዋና የኢንሴክቱ ኦርጋኖች ይገኛሉ። እናም የኢንሴክቱ ሙሉ አካል ደግሞ በቺቲን የተሰራው ኤክሶስኬሌተን ሸፍኖታል።